ተመልካቾቻችን አሁን የምገኝበት ቦታ የሃይቅ ከተማ ነች። የሃይቅ ከተማ እንግዲህ አሸባሪው የህወሓት ቡድን ከፍተኛ ውድመት ካደረሰባቸው ከተሞች መካከል አንዷ ነች። ተዘዋውረን ለመመልከት እንደቻልነው የተለያዩ የመሰረተ ልማት አውታሮች የመንግስትም የግልም ትምህርት ቤቶችን ጨምሮ እንዲሁም ደግሞ ሆስፒታልም ጭምር ከጥቅም ውጭ መሆናቸውን ለመገንዘብም ችለናል። ያነጋገራችነው የህብረተሰብ ክፍሎችም እንደነገሩን ከሆነ አሸባሪው የህወሓት ቡድን እንዲሁም ደግሞ ተላላካዮቹ በዚህ በሃይቅ ከተማ ከፍተኛ ጉዳት ማድረሳቸውን ጭምር ነው የነገሩን። አሸባሪ ህወሓት ያደረሰው ጉዳት ያው እንደምታየው በጦርነቱ ምክንያት ከፍተኛ ውድመት አድርሷል። በተለይ በዚህ በሃይቅ ከተማ ላይ ቤት የመስበር፣ እቃ የመዝረፍ እንደገና ደግሞ አስመስሎ መጀመሪያ የከፍትና ህዝቡን ዝረፍ የሚል ይልና ይቀርጻል ሊያስመስል። በኋላ አንድ ጥይት ይተኩስና ወደ ሰማይ ይዘጋና ዘው ራሱ ይጠብቃል። ከተጠበቀ በኋላ እንደገና በኋላ ማታ ራሱ በመኪና ቅርቦ ይጭናል። እንደዚህ ሲያደርግ ደርሷል። ከዛ በኋላ ደግሞ ሲያልፍ ደግሞ እያደር ይዋለ እያደረ ሲወል እዚሁ አካባቢውን እየሰባበረ አንዲት ቤት ሳትቀር ያልተከፈተች ቤት የለም፣ ያልተከፈተ ድርጅት የለም፣ ያልተከፈተ እንትን ተቋም የለም። ትምህርት ቤት አይቀር ሐኪም ቤት አይቀር ያን ሁሉ ነገር የሚፈልገውን ነገር ዘርፏል። ሁሉንም የመንግስት ሰራተኛ፣ የመንግስት የፖሊስ አካልና የመንግስት መስሪያ ቤት ያለውን ጠቅላላ ህብረተሰቡን እያሸማቀቁ እያንዳንዱ ቤት በርብረው የሽጉጥ አለ መሳሪያ አለ እያሉ በቃ በየቦታው እየገቡ ሆስፒታሉንም በከባድ መሳሪያም በተለያየ ነገር በቃ ለማሮ እኛ ለማሮ ነው የሚመጣ ነው። አሸንፈን ላናሸንፍ እንችላለን፣ ግን ለጊዜው ደግሞ ይህን የመንግስትን መስሪያ ቤት የመንግስትን ንብረት ለመውሰድ ነው። ስቀቀን ነው እዚህ በጣም ያለፈብን። እንዲሙት ነው እኛ አሁን እዚህ ውስጥ የነበረ ሰዎች እንዲሙት ነው የምንቆጥረው። ሲጀመር በቃ በዚህ ጦር ወጥሯል ብለን ስንል ወደ ማታ ላይ ተጥሶ ገባ። ሲገባ ወደ ቤት እንደሄዳል በጥር በቃ ቀውጤ ሆነ። በሩጫ እርድ ቀውጤ ሆነ። ተኩሱ ግራና ቀኝ ያገኙት ወታደር መምታት ነው። መንገድ ላይ ሲቪል የለ ምንል ይመታል። እዛን ጦር ቤት ገባል። ቤት ከገባን በኋላ ዘጋን። አድር ቤት የተባለ ሁሉ እዚህ ሆቴል ቤት አለ። ሰው ሁሉ ተዘርፏል። ዘረፉት። እዛ ቤቱ በጥይት ሰባብረውታል። እዚያው ማለት ነው። ከዛ በኋላ በጭስ በውጫ መግቢያ የለም። ይገባል አሉ ሲወጣ እንዲ ይመጣል። ብራን ጥሩ ወርቅ አንጡ የማይሉት ነገር የለ። በጨረሻ እዚሁ ነበርኩኝ እኔ። አሁን በውሃ ጥምና በረሃብ ምክንያት ቤት ሳይከፈት ሲቀር ዝም ብዬ ተኩሱን ጥሼ ነው የሄድኩት። በዛው በሐኪም ቤቱ ነው ያለፍኩት እና ያን ሁሉ የተሰባበረውን እንትን ያለውን አይቼ በዛው አቋርጭ ወደ ደሴ በግሬ ገብቻለሁ። ከዛ በኋላ ይህ በሆነበት በወሩ ነው መልሼ ወደዚህ ወደ ሀይቅ ተመልሼ መጥቻለሁ። ብመጣ የበለጠ ይሄ ሁላ ወድሞ ይሄ ሁላ አሁን ተጠርጎ ነው እንጂ ይሄ ሁላ ጠቅላላ ያልወደመ እንትን የለም። የግለሰብ አልቀረ፣ የድርጅት አልቀረ፣ የመንግስት ተቋም አልቀረ፣ ጠቅላላ አውድሞ ትዷል። በርካታ ተቋማቶች ወድመዋል፣ እንዲወድሙም አድርጓል። እንደ አጠቃላይ የመንግስት ተቋሞች ሙሉ ንብረታቸው አሉ የሚባሉ መረጃዎች አጠቃላይ ወድመዋል። በዛ ደረጃ ትምህርት ቤቶች፣ ጤና ተቋሞች፣ ኮሌጆች እነዚህ አጠቃላይ ተቋማት እንዳልሆነ የሆኑበት ሁኔታ አለ። እኛም ግዳጅ ላይ ስለነበር የአካባቢው ነጻ ሲሆን በማግስቱ መጥተናል። ይህንን መሰረት አድርገን ኮሚቴዎችን አዋቅረናል። የተቋማትን መልሶ ማቋቋም ኮሚቴ የሚል አንድ ኮሚቴ አቋቁመናል። እሱን የሚመራው ኃይል አለ። ኮሚቴውን በዛ ልክ አቋቁመን ወደ ስራ የገባንበት ሁኔታ አለ። ሌሎች መደበኛ የመንግስት ተግባሮች እንዲጀመሩ በዛ ልክ ይህንንም ራሱን አስችለን የሚመራም አካል አስቀምጠን ወደ ስራ እየገባን ያለንበት ሁኔታ አለ። እንደ አጠቃላይ በከተማው የደረሱ አስከፊ ችግሮችን በመለየት እነዛን እንደገና ወደ ስራ
የምናስገባበትን ሁኔታ እየተነጋገርን ያለንበት ሁኔታ አለ። ተመልካቾቻችን አሁን የሚገኙበት ቦታ በሃይቅ የመጀመሪያ ደረጃ ሆስፒታል ውስጥ ነው። የሃይቅ የመጀመሪያ ደረጃ ሆስፒታል እንግዲህ ላለፉት አመታት ለሃይቅና አካባቢዋ የህብረተሰብ ክፍሎች የህክምና አገልግሎት ሲሰጥም የቆየ ነው። አሁን በመተመለከቱበት ደረጃ ደግሞ ሙሉ ለሙሉ ማለት በሚችል መልኩ ሆስፒታሉ ሊወድምም ይችላል። እዚህ ቦታ ላይ እናቶች ህፃንም የሚገላገሉበት ነው። ህፃናት ክትባቶቻቸውን የሚያገኙበት ነው። አቂዎችም ደግሞ ከሐኪማቸው ዘንድ መተው የሚመካከሩበት ሆስፒታል ነው። እንዳጋጣሚ ሆኖ አሁን የሚገኝበት ቦታ ላይ ደግሞ የኦፕሬሽን ሩም ነው። እንግዲህ እንደምትመለከቱት እነዚህ መሳሪያዎች በብዙ ሺህ የሚቆጠር ዶላሮች ፈሶበት ከውጭ ወደ ሀገር ውስጥ የሚገቡ ናቸው። ዛሬ ግን ሙሉ ለሙሉ በሚችል መልኩ የህክምና አገልግሎት መስጠት በማይችሉበት ደረጃ ላይ ደርሷል ማለት ነው። ይሄ ብቻ ሳይሆን አብዛኞቹ ሙሉ ለሙሉ በሚችል መልኩ የጥፋት ኃይል በሆነው የጁንታ በዚሁ በጦር መሳሪያ በመጠቀም በከባድ መሳሪያዎች በመጠቀም ጭምር ከጥቅም ውጭ ሊሆን ይችላል ማለት ነው። እኛም የታዘብነው ይህን ይመስላል። ለፋና ብሮድካስቲንግ ኮርፖሬት ብስራት መንግስቱ ነኝ ከሀይቅ።